ever changing Natty, ይሄ ቪዲዮ ላላገባችሁ ክርስቲያን ወንድምና እህቶች ነው። ያገባችሁ ስክሮል ማድረግ ትችላላችሁ። የኢየሱስ ደም ለኔ ያፈሰሰው አንዳች ሳይቀር በደሌን አጠበው የኃጢአት ክፋት ከኔ ተወግዷል badam yallow hi nessa out to tonya kan kuile kugita ishalenya malada malada mra ሸፍኗል ስካና ምድርን ሁሉ ሞልቷል ወቲ እንደ ፀሐይ ያበራል አቤት አቤት እንደ እግዚአብሔር ያለ ማነው አቤት አቤት እንደ ኢየሱስ ያለ ማነው አቤት አቤት እንደ እግዚአብሔር ያለ ማነው ኢየሱስ ያድነ አሜን በላስ ይሄ ቪዲዮ ላላገባችሁ ክርስቲያን ወንድምና እህቶች ነው። ያገባችሁ ስክሮል ማድረግ ትችላላችሁ። ሶ የፍቅር ጓደኛ ስትይዙ ወይም ሪሌሽንሺፕ ስትጀምሩ ሌሎች ጓደኞቻችሁ ስለጀመሩ እናንተ ብቻችሁን ስለቀራችሁ አታድርጉት። ጓደኛ ስትይዙ ብቸኝነት ስለደበራችሁ ኦር እንዲሁ ለሙድ ምናምን ሳይሆን ለማግባት ያዙ። ሌላው ደግሞ አማኝ የሆነ በትክክል ጌታ ኢየሱስን የህይወት አዳኝ አድርጎ የተቀበለ ሰው ያዙ። ሪስክ ወስደን ከጀመረን በኋላ ይቀየራል ትቀየራለች የሚል ነገር በጣም አደገኛ ነው። ቅድም እንዳልኳችሁ የምንይዘው ጓደኛ ለማግባት እስከሆነ ድረስ አማኝ ያልሆነሱ ምን ለማድረግ ነው የምንይዘው? ለማግባት መጽሐፍ ቅዱስ እንደሚነግረን ትዳር ትልቅ ኢንስቲትዩሽን ነው። ዝም ብለን የምንጀምረው ዝም ብለን ደግሞ የምንፈታው ጉዳይ አይደለም። አንድ ሰው ይሲናገር በዚህ ምድር ላይ ስንኖር በህይወታችን ዲሳይድ የምናደርገው የመጀመሪያው ትልቁ ነገር ጌታ ኢየሱስን ስንቀበል ነው። ሁለተኛው ደግሞ የትዳር አጋራችን ስንመርጥ ነው ብሏል። ስለዚህ በደንብ ትኩረት ይፈልጋል። ተጠንቀቃችሁ ምረጡ። የብቸኝነቴ ወራት ወዳጄ ሁሉም ገሸሽ ሲርካ ተገቤ በመልካሙ ምክር በቃል ደግፈ ለዚህ ያደረስከኝ ኢየሱስ አንተነ አንተነ የራራልኝ አንተነ የተሸከምከኝ አንተነ ዘይት ቀብተ አንተነ ፊት ያቆምከኝ አንተነ የተሸከምከኝ አንተነ ዘይት ቀብተ አንተነ ኢየሱስ ከፍ ያለ ነው የከበረ ነው ከስሞች በላይ ስሜ ተሰጠው ኃይላትን ሁሉ የሚያሰግድ ነው የኢየሱስም ነው ከስሞች በላይ ስሜ ተሰጠው ኃይላትን ሁሉ የሚያሰግድ ነው የኢየሱስም ነው ኢየሱስ ኢየሱስ
የኃጢአት ደሞዝ ሞት ነው ይላል። አይተ ከሆነ አንዳንድ ሙቪ ያለውኝና አንዳንድ ሙቪ ላይ ያንዴ ባለ ጠጋል ልጅ ይዙና አንዳንድ ዘራፊዎች ለባለ ጠጋው ይደውሉለታል። ይሄን ያክል ብር ካላመጣ ልጅን እንገላታለን ይሉታል። ከዛን ያ ባለ ጠጋ ልጁን ላትሞት ስለሚፈልግ ብቻ የሚያስከፍሉን ዋጋ ሁሉ ይከፍልና ልጁን ያስፈታል። አይተ ከሆነ ጌታ ኢየሱስ ከመሞቱ በፊት ጌታ ኢየሱስ ለኛ ከመምጣቱ በፊት ኃጢአት አስሮን ነበር፣ ኃጢአት ይዞን ነበር፣ አግቶን ነበር ማለት ነው። አይተ ከሆነ እግዚአብሔር አምላክ ልጆቹን ስለሚራራላቸው ብዙ ምሕረት ስላለው እግዚአብሔር ሰማይ ያለ ሀብት አንድ ትልቅ ሀብት ነበር ኢየሱስ የሚባል ሀብት ያ ልጁን ወደ ምድር ላከው። ያ ልጁ በሁሉ ፈንታ ሞተና የታሰርነውን እኛን አስፈታል። አንዳንዶቹ እኮ ሞቶ ነበር ወደ ጥልቅም ወረድ ሲገባው ጥልቅም ገብቶ ወደ ሲኦልም ወረድ ሲገባው ወደ ሲኦልም ወርዶ እዛ ያሉትንም ዋጅ። በዓለም ላይ ያሉ የትየለሌ ሃይማኖቶች ስለ ሃይማኖት መሪዎቻቸው የህይወት ታሪክ ከተረኩላችሁና ታሪካቸውንም እያስጎበኛችሁ ተቆዩ በኋላ በስተመጨረሻ የሃይማኖት መሪያቸው ወደ ተቀበረበት የመቃብር ቦታ ከወሰዷችሁ የሃይማኖት መሪያቸው የህይወት ታሪክ እዚያ ቦታ እንዳበቃ ይነግሯችኋል። የኢየሱስ ክርስቶስ መቃብር ግን እስከ ዛሬ ድረስ ባዶ ነው። የራራልኝ በድካሜ አይሎኖልኛ ቅሜ ጎኔ ቆሞ ሲያበረታኝ ማን ነበረ ካንተ በላይ መች ረሳው መች ዘነጋው ሁሉንም አስታውሳለሁ ከጻንነቴ ጀምሮ ስትመራኝ መዳንህን አይቻለሁ እጆቼን ላንሳህ ላክብር ምስጋናዬን ተቀበለው ብቻ አንተ አምር የሚያደርግ የሚሠራው አረ እንዳንተ ያለ ማን ነው አረ እንዳንተ ያለ